ስሜ የቴንሽ መርጋ ባላለው የመጣሁት ከነቀምት ነው። የተደረገልኝ ነገር ከጉሮሮ ካንሰር ከእግር ካንሰር ነው የዳንኩት። ጀሰስ ወንደርፉል ተጸልዮልኝ ማለት ነው። እግሬን ሐዋሳ ባለው አጥቢያ ነው የተጸለየልኝ፣ ወዲያው ነው የዳንኩት። የጉሮሮ ካንሰር ግን እዚህ ገስታውስ ገብቼ ገስታውስ ተጸልዮልኝ ነው የዳንኩት ማለት ነው። እና ጌታ መልካም አድርጎልኛል። ድንቁ ኢየሱስ ድንቅ ያደርጋል። በጣም ድንቅ ነገር ነው የሆነልኝ። እዚህ ቸርች ከመጣሁበት ጊዜ ጀምሮ እኔ እውነት ነው እውነት ለመናገር ከሆነ በጣም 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 ደስተኛ ነኝ። በሁሉ ነገርም ሙሉ ነኝ። የተለያየ እዳ እያለብኝ የተለያየ ችግር እያለብኝ እንኳን ሁሌ ደስተኛ ሁሉ ሙሉ ነኝ። በዛ ላይ ደግሞ የዚህ ቸርች በአዲስ አበባ አጥቢያ ነቢይ ተብዬ ተመርጫለሁ። ለዚህ በጣም ደስ ብሎኛል። ጌታን አክብሮላት እኔ የመጣሁት ከወሊሶ ነው። እግዚአብሔር እኔን የፈወሰኝ ከማህፀን ካንሰር ነው እና ሲሳይ መቻል እባላለሁ። እግዚአብሔር ድንቅ ነው ያደረገልኝ። እኔ በሌለውበት ቤተሰቦቼ ናቸው ገስታውስ የገቡት። እግዚአብሔር እኔ በሌለውበት ስሜን ጠርቶ የእግዚአብሔር ሰው ጌታ ፈወሰኝ። እነሱ ከዚህ ሳይሄዱ እኔ እዛ ፈውሴን አረጋገጥኩ። አረ ከዚህ በላይ እልልታ ጭብጨባ ለጌታ። ይህንን ያደረገልሽን ጌታ ምን ትይዋለሽ? ጌታን በጣም ነው የማመሰግነው። እግዚአብሔር ደግሞ ወደ አዲስ አበባ ትገቢያለሽ። ራሴን መጥቼ ገስታ ውስጥ ገብቼ ነበር። ወደ አዲስ አበባ እንደምገባ እንደማገለግል የእግዚአብሔር ሰው ተናገረኝ። ይኸው አሁን አዲስ አበባ ገብቻለሁ። እግዚአብሔር ተአምር አድርጎ ወደ አዲስ አበባ አስገብቶኛል። ሃሌሉያ፣ ተባረክ። ሄለን አለሙ ነው። ገስታውስ የገባሁት ለሌላ ጉዳይ ነበር። እግዚአብሔር ግን ከማህፀን ካንሰር ጠላት ሊገለኝ የነበረውን አድኖኛል። እባካችሁ እግዚአብሔርን አክብሩላት። እኔ አጋጣሚ የምኖረው እዚሁ አዲስ አበባ ነው። ሲስተር ያለችው ክፍለ ሀገር ነው። እኔ ገስታውስ ለመገልገል ነበር የገባሁት። የእግዚአብሔር ሰው በስሟ ጠርቶ ከአንጀት ካንሰር እንደሚያማት ተናግሮ ጸለየላት። አሁን እሷ በጣም ያማት ነበር። ሆዷን ሁለት ጊዜ ነበር ኦፕሬሽን የሆነችው ልትወልድ ብላ ማለት ነው። እና ሁሌ ቁጭ ብላ መነሳት አትችልም። አሁን ድና ስራውን በሰላም እየሰራች ነው። እግዚአብሔርን አመስግኑልኝ። ኃይሉ እባላለሁ። እግዚአብሔር ያው ያደረገልኝ እሱ እንደናገረው አንድ ሰው ገስታውስ ገብቶ ማለት ነው፣ ባለቤቴ ከማህፀን ካንሰር ትንሽ ልጅ የ10 ዓመት ህፃን ሁለቱም ኩላሊት ፌል ያደረገ አዲስ ኩላሊት ተገጠመለት። ከዛ ከፍ ያለው ደግሞ አንዱ የዲክስ መንሸራተት። የሚገርማችሁ እኔ ገበሬ ነኝ፣ ይወጣል ልክ በአንድ ሰዓት በኋላ ደክሞት እደጅ ይወድቃል። ከዛን ቀን ጀምሮ አሁን ነፃ ነው። የእኔ ታሪክ አያልቅም ጎበስ። እኔ ገና 2 ዓመት አልሞላኝም። እዚህ ብቻ አይደለም ደብረ ዘይት ነው የማመልከው በብዛት። እኔ ከገጠር ነው እየተመላለስኩ የማመልከው። ከዚህ መስክሬ ስሄድ ለሳምንት ምግብ እንዳልበላ ከለከለኝ። ጸጥ አረግ፣ ምንም መብላት አልችልም። ውሃና ማልታ ብቻ ነበር የምጠጣው። ከዛ ነቢይ ፀሐይ ጸለየችልኝ። ወዲያው በማታ ስገባ እህል መብላት ጀመርኩኝ። ሌላ ደግሞ እንደገና አሁን በዚህ ሳምንት አሁንም ሳምንትም አልሞላኝም በጣም ይገዳደረኛል፣ መጸለይ አልችልም፣ እግዚአብሔርን በፍቅር ማቅረብ ማምለክ አልችልም። እኔ ስሙን አላቅም። ባለፈው ሮብ ነው
ይጸልይ ነበር ልክ ሲጸልይ እጅን አንሳለኝ እጅን አንስቼ ልክ እጁን እንትን ሲል እኔ ምንም ማቀው ነገር የለም እንዴት እንደወደቅኩኝ ከዛ በጣም ኮወደቅ ብሎ ሰዎች ሁሉ ሸሽተው ነበር ልክ ከዛ ለታ ስገባ በቃ በጣም ደስታ ሚገርማችሁ በፊት የማስታውሰው መጥፎ ነገር ሁሉ ተረስቶ ደስ ብሎኝ ነው ዛሬ የመጣው ይሄን ላደረገ ለእግዚአብሔር እልልታ ጭብጨባ ምስጋና እግዚአብሔር ስሙ በተባረከ ይሁን። እኔ የዚህ ቸርች አባል አይደለሁም ግን እግዚአብሔር በራሱ ፍቃድ የዚህ ቸርች አካል አረገኝ። እግዚአብሔር ተሰው ይባረክ አካል ነኝ። የእግዚአብሔር ሰው በቤት በህልም መጥቶ በሌሊት በቤታችን ሰባኪ አለ። እሱ ነው ራሱ አንድ ሰባኪ በቤታችን ይዞ መጥቶ በር ላይ ቆሞ ይሰብካል። ሌላኛው ግን ለምን ተሰብካለ ብሎ ጣላት ማለት ነው። ሰባኪውን አንገቱን ይዞ ሊገለው ሲል ከቤት ወጥቶ እሱ እግዚአብሔር ሰው ይሄንን አንገቱን ያዘው ነው ሰባኪውን አንገት ያዘው ነው ሰውዬ ከቤት ያባረራል። በእለት በሚቀጥለው ቀን ባለቤቴና ልጄን መኪና አደጋ በልቶብኝ ነበር። እግዚአብሔር ነው ያዳነኝ። እኔ ሁሉ ነገር አጥቼ የቀሩኝ ባለቤቴና ልጄ ብቻ ናቸው። አንድ ሴት ልጅ እኔና ባለቤቴ ያለን። እግዚአብሔር በእለቱ ዕለት ጣልቃ ገባና ባለቤቴ በመኪና አደጋው ተመታች፣ ልጄ ግን ዳነች። ምን ማለትነችም በህይወት ተረፉልኝ። ይሄንን ያደረገው እግዚአብሔር ነው። እግዚአብሔር ስሙ የተባረከ ይሁን። ጭንቅላቴ ደግሞ ታላቅ ለብዙ ጊዜ ታመማለሁ። ሆስፒታል ሂድ ይሉኛል። ፈራ ሆስፒታል መሄድ። ኦፕራሲዮን መደረጉን ይፈራለሁ። ሌላ ቦታ ኦፕራሲዮን ስለሆንኩኝ አልሄድም ሆስፒታል ብዬ እዚሁ እመላለሳለሁ። ሲመላለስ ተጸለየልኝ። እዝነት በእለት ሁለት ተጸለየልኝ። ጭንቅላቴ ዳነ። እኔ ጤና ነኝ። እግዚአብሔር ስሙ የተባረከ ይሁን። ክብር ስጦት ለጌታ። እዚህ ቤት ያስቀረኝ ስለተጸለየልኝ አይደለም። እግዚአብሔር ራሱ በልጁ አምሳል መጥቶ እጄ ላይ ማተም ስላደረገልኝ የዚህ ቸርች አካል አድርጎ አስቀረኝ። እኔ ከዚህ ቸርች የሚሄድ ሰው አይደለሁም። የዚህ ቸርች አካል ነኝ። እግዚአብሔር ስሙ የተባረከ ይሁን። አንተ ልጅ እግዚአብሔር ይባርክ፣ ዘመን ይባረክ፣ ልጆቹ ይባረኩ። አንተን የመረጠ እግዚአብሔር ለዘላለም የተባረከ ይሁን። በጣም ነው የምንወዳችሁ። ተባረኩልኝ። ኢየሱስ ጌታ ነው። በጣም የኔም ምንም ነው። ህይወቴም ኑሮዬም መውጣቴም ነው። ነቢዩ አፖስትል እስራኤል ዳንሳ ማላቀው ነገር ነው። እግዚአብሔር አወጣ። ለማንም የራሴ በሽታ ወርቼ ማላቀም እንዲው ጌታ ሆይ ብዬ ውስጤ ብቻ ነው የሚያለቅሰው። ግን እግዚአብሔር ከነ ህይወቴ ሁሉ ነገር እንዲው ያለፈ ነው። ህዝቡን ሁሉ የነካኝ እረጅም ሰዓት ነው። ጭንቅላቴ እናርባለ። እኔ አቆ እንደዚሁ በቃ አኪም ቤት ሄጄ ብዙ ዋጋ ያስከፍላል ብሎ ይናገሩ ነበር። ከዛም እኔ አንድ ቀን እርኩ በዛው አኪም የለኝም አባት እናት የለኝም ዘመድ የለኝም ራሴ ከሞትኩ በቃ ለግብዝም ብዬን እየኖርኩ ነበረ። እግዚአብሔር አዋሳ ያለው ዘምብዬ የሰው ማደዳ በዛይት እየነካ አለፈ። በዛይት እየነካ ሲያልፍ ጌታ ሆይ ውስጤ በውስጤ ነውና ይወቀኝ አልኩት። ከዛም እዚህ ጋር ነካኝ እዚህ ጋር ነካኝ አለፈ። ከዛን ቀን ጀምሮ 25 ዓመት በላይ ነው ማንም አላወራም። ሰውነቴ ያቃጥለኛል። ዝም ብሎ አንዴ ያቀዘቅ እንደ ብርድ በቃ ጻጥ ያደርገኛል። ከዛን ቀን ጀምሮ ንጹህ ሰውነት አለኝ። ከዛም አልፌ ተርፌ በሱቅ ባት የተነሳ እሱ መቀባት የተነሳ ሀብየ ዜሮ መጠቅለል ማልችሎ ሴትዮ መጽሐፍ እስከ ዘፍጥረት ራእይ ማንበብ ችዬ ከዛው ማልፌ አፋር ክልል ላይ GW እሱ ላይሰንስ ሰጥቶኝ ቀጥተውም እየሰበኩ ማራባ ሳኬ ማየልባን ሲለ እግዚአብሔር እልልታ ጭብጨባ ለ25 ዓመት
ህመምተኛ የነበረችው እህታችን ሐዋርያው ቃል ካወጣላት በኋላ ፈጽሞ ተፈውሳ የእግዚአብሔርን ወንጌል በጂንካ ከተማ ላይ እንዲሁም ደግሞ የጄደብሊውን ቸርች ፕላንት አድርጋ ወንጌል እየሰበከች ያለች ወታደር ሆናለች። ይሄን ላደረገ ለእግዚአብሔር ክብር፣ እልልታ፣ ምስጋና፣ ጭብጨባ ይሁንለት። ህዝቅኤል ማራ ይባላለሁ። በስጋ ወታደርም ህግብ ባለሙያም ነኝ። ከአንድ ዓመት በፊት ሐዋርያ የተናገረው ነገር በሀገሬ ላይ ሙሉ በሙሉ ተፈጽሟል። ያን በመናገሩ ትክክል እሱን ለመደገፍ ያልቀረቡ ሰዎች ሸሹ፣ ይታሰራሉ ብለው። ግን ይዲዲያ እውነተኛ አባቲ ነው። እኔ ዝም ብዬ አልመሰክርም። እውነተኛ አባቲ ነው። እግዚአብሔር ዘመኑን ይባርክ፣ እግዚአብሔር ቤተሰቡን ይባርክ፣ በሱ ምክንያት ኢትዮጵያን እግዚአብሔር ይባርክ፣ በይዲዲያ ምክንያት እግዚአብሔር ኢትዮጵያን ይባርክ። እውነተኛ ለእግዚአብሔር የቆመ እውነተኛ ሰው ነው። እኔ ስለ እኔ አላወራም። ስለ ነቢይ በጣም ነው ያለቀስኩት። እግዚአብሔር ሁሉን ያውቃል። ተቋማት መግለጫ አወጡ። የተናገረው ትክክለኛ የሚሆን ነገር ነው ሆኗል። ይሄን ያወቁ አውቋል፣ ያላወቁት ያውቃሉ። ግን ተቋማት ያን ነገር ከሰሙ በኋላ ለራሳቸው እንጀራ ለማብሰል መግለጫ በሱ ላይ አወጡ። እየሮጥኩ ወደ ቢሮ መጣሁ። ቢሮ አንድ ጥሩ ሰውን አገኘው። የዚህ መግለጫ ማስተባበያ ስጥብዬ ወጥቼ ሲወጣ በስጋ እንተዋወቀን ከአንቾ ጋር አንቾ አይዞሽ፣ ነቢይን ኤልያስን እንደደበቀ እስራኤል እግዚአብሔር ሊደብቅ ወስዷል እንጂ ይመጣል ብዬ ተናግሬ ወጣሁ። አታስታወሰኝም፣ አታቀኝም፣ በስጋ እንተዋወቅም፣ ከይዲዲያ ጋርም አንተዋወቅም፣ በስጋ አያቀኝም። እኔ አንድ ዓመት በፊት እሱ ለሀገር የተናገረውን ከ1998 ዓመተ ምህረት ጀምሮ እግዚአብሔር አሳይቶኛል። ያሳየውን ቀድሜ ጽፌያለሁ። በመንግስት ጋዜጣ አውጥቻለሁ ነቢይ የተናገረውን ነገር በመንግስት ጋዜጣ። ይሄ አዲስ ዘመን የመንግስት ጋዜጣ ነው። ሰሜን ነው ያጠነው። ከዛ በኋላ 5 ገጽ ጻፍኩ፣ ለጠቅላይ ሚኒስትር ሰጠው፣ ለኢህአዴግ ጽህፈት ቤት ኃላፊዎች ሰጠው። ማስፈጸም አልቻሉም። በ7ኛው ወር ህውከቱ ተነሳ። ህውከቱ ከተነሳ በኋላ ነው ነቢይ የተናገረው ሁሉም ሆኗል። አሁንም የሚሆን ነገር አለ። ስለ ኢትዮጵያ እግዚአብሔር ጣልቃ ይገባል። ሟርተኛ እንደምለው አይሆንም፣ መተተኛ እንደምለው አይሆንም፣ መልካም ይሆናል። ይሄን 5 ገጽ ከጻፍኩ በኋላ ታይሳስ 25 2008 ዓመተ ምህረት ጽፌ የካቲት ላይ ደሞዜን አቆሙ። ደሞዜ በጣም በልኪ ነው፣ ብዙ ደሞዝ ነው መንግስት የሚከፍለኝ። ግን ደሞዜ ቆመ። ለ3 ዓመታት ያህል ያለ ደሞዝ ያለ ችግር ነው ያለው። የእግዚአብሔር ነገር ያስገርመኛል። ግን የነብይ ትክክለኛነት እዚች ላይ ተረዱ። ለ3 ዓመታት የቆመውን ደሞዝ ለማንም አልነገርኩም። እግዚአብሔር ኤልያስን ለ3 ዓመታት ደብቆ በቁራ እንደመገበ እኔን እየመገበኝ አስቀምጦኛል። እዛች ጋር ቁጭ ብዬ ያለው ያለ መንገድ ና አለኝ ነቢይ። ና ስለኝ አይ ያለ መንገድ አልወጣም ብዬ ትንሽ አንገራገረው። ና አለኝ። ና ስለኝ እዛ አካባቢ የቆመ አገልጋይ ሊከለክል ሲሞክር ራሱ መጥቶ በዛ በኩል ጎትቶ አወጣኝና ስልኩን አወጣና ከእንግዲህ አዲስ ነገር ይሆናል፣ የተያዘው ነገር ይለቀቃል ብሎ ተናገረኝ። በ6ኛው ቀን ይሁን በ7ኛው ቀን ለ3 ዓመት የከለከሉትን ደሞዝ ጠቅላይ ፍርድ ቤት ሰበር ያዘዘውን አልከፈሉም። ኢትዮጵያ የህግ አስፈጻሚ ጠቅላይ ፍርድ ቤት ብቻ አይደለም፣ ጠቅላይ አቃቤ ህግም የዚህ ሰው ደሞዝ ክፈሉ ብሎ አዞ አልከፈሉም። ነቢይ ቃል ካወጣ በኋላ በ3ኛው ነው በ4ኛው ቀን የ3 ዓመት ደሞዝ ተከፈለ። ክብር ለእልልታ ለእግዚአብሔር፣ ምስጋና ይሄን ላደረገ። ታዩ ኦሪንት ጋታ የካ ዲሽ አንጀ ካንሰር ጊዮ ገተና ኦይክዲ
ደርቦ ያሳክይ ኦይ ዱግ ነሙ ያሳክይ ታራ ሚዳገ ታራ ኡዳገ ተና ኡባይ ኦሊ አግኝ ሄቦታ በደንዲ ተና እብዳ ድርጅቴ በመሻ ካንቲዲ ኢክምና ገለሲ ሄክምና ከቀስ ያጋ ኦቴና ነዮ አገና ማድይ ባዋ ኑና ማድይ ወከና ማድዳ አጋፐሲንታ ሃይግዋ ፓዲኮካ ነያሳይ ዲዮሳ ባያግን ታዳሳይ ዲዮሳይ ታገይ ኩጃ ቃሎቴ በትሪስያኒያ ሰላም ባረ ዲዮሳፔ ባስ ያንንተና ኦሊ ኦጊያ ኦሊ አግኝ አሲጣይ ጦሶ ደዋኖ ግንታው ጦሳይ ለኔ ይስጋላ ቃላ ከሳይዳ አታ ኦክታሳይ ኡባይ ካታ ኦክቲ ጦሳይ እንተ እንተ ወሶበረ ያታ ጦሳይ እንተ ኦቴሲ ነያጊ ላስቲከ ኩመታ አታ ኦይካስ አታ ኦይካዳ ነኒ ወሶስ እምንታ አታ ኡያጎሪንታ ዮሃታፔ ጦሳይ ፓውስ የባጋ በማዳንታ የዲዲ ታርጊያ ታፔ ኮሊጥ አይሲዲ ተናሙለ ባይ ኦቶዶ ግሻስ ታካ ጦሳ ጋላታ እንተ ጋ ጦሳ ጋላታ እግዚአብሔር እልልታ ጨብጨባ ምስጋና ሃሌሉያ ወንድማችን አይ ነግሮኝ ስለነበረ ነው ረጅም ጊዜ ያንጀት ካንሰር መምተኛ ነበር እና የቴሌቪዥን JW ቴሌቪዥን እየተመለከተ ሳለ አዋሪያው በያዛችሁት ውሃ ላይ ቃል አውጡ ይያለ ይጸልይ ነበርና እኔ ቤቶኜ አጠገቤ ነበርውን ውሃ አንስቼ ከፋርጌ አዋራው ሲጸልይ አብሬ ይጸልይኩኝ ያንን ቃል ይወጣበትን ውሃ በጠጣው ሰዓት ውስጤ ለረጅም ጊዜ ነበርው ያንጀት ካንሰር ፈጽሞ ያንን ውሃ ከተጠጣው በኋላ ውስጤ አስተዋወከኝ ነፃ ወጣው ሐኪም ቤት ሄጄ ቼክ ሳደርግ ፈጽሞ ካንጀት ካንሰር ነፃ ነ ይሄንን እግዚአብሔር አድርገውልኛል ይላ አደረገ ለእግዚአብሔር እልልታ ምስጋና ጩኸት በደም ጉባኤው ከዚህ በላይ ይላ አደረገ ለእግዚአብሔር ክብር ለኢየሱስ ይሁን እግዚአብሔር በዚህ ያለ እግዚአብሔር በዚህ እንደሚሰራ ሚያምን ሰው አለ እየሰራ ያለ ታምራትን እንደሚያደርግ ሚያምን ሰው አለ እስቲ እጃችሁን ከፍ አድርጉ እስቲ በዚህ እጃችሁ ይሄን ታምር ለሚያደርግ ለእግዚአብሔር እልልታ ጨብጨባ ለሚታደግ ለሚያድን ለሚፈውስ የህዝቡን ቋጠሮ እንባ ለሚያበስ እግዚአብሔር ክብር ይሁንለት እህታችን አስደናቂ ምስክርነት አላት እናቷ ለረጅም ዓመታት ያህል የማጸን እጢና የነርፍ ህመምተኛ ነበረች እናታቸው በጌታ አይደሉም እናታዋን ለምና በእግዚአብሔር ፊት ከእግዚአብሔር ጋር ተወራርዳ እዚ ይዤ መጥቼ የናቴን ለረጅም ዓመት ተታመም የነበረውን በሽታ ተፈውሳ ትሄዳለች እንጂ ሳትፈወስ አትሄድም ብላ ከእግዚአብሔር ጋር ተማምላ እናቷን ወደዚህ ወደ ጂሰስ ወንደርፉል ቸርች ይዛ ትመጣለች እዚ ከመጣች በኋላ አዋሪያው እዚያ አካባቢ ላይ ሲጸልይ ለእናታቸው እጁን በመጫን ቃል ያወጣላቸዋል ከዛ ሰዓት ጀምሮ ረጅም ዓመታት እናቷ ትታመም ከነበረው ከማህፀን እጢ እንዲሁም ከነርፍ ፈጽመው ተፈውሳ ጌታን ሜን ጌታ ተቀብዬ ከናንተ ጋር አመልካለሁ ብላ እግዚአብሔርን አክብሩልኝ ትላለች ይሄን ላደረገ ለእግዚአብሔር እልልታ ምስጋና ጩኸት ጭብጨባ ይሁንለት ለሚታደግ ለሚያድል እግዚአብሔር ክብር ይሁንለት ስምሽን እግዚአብሔር ምን እንዳደረገልሽ ስሜ ሰብለ ግርማ አባላለሁ ስሜ ሰብለ ግርማ አባላለሁ እኔ ራሱ ያ በጣም ያመኝ ነበር ጭንቀት ምናምን ያመኛል በቃ ውስጤን ምናምን ሁሉ ነገር ያመኛል በቃ መርገብ ሁሉ ከቤታችን ላይ ነው የተሰበረ ከቤተሰቦቼ ላይ ማለት ነው እናቴን በቃ በጣም ደስተኛውኛ እንዴት ይደሻት መስክሪ ምናምን ትለኛለች እጄማ እኔ መስክራለሁ በቃ ምናምን አልኳት ከዛን ዛሬ ተወራርጄ እዚሁ መጣው መስክራለሁ ብዬም አላሰብኩም ነበር ለሌላ ነገር ነበር የመጣው በቃ ሁሉ ለማናይኑ የተለወጠ ነው ራሱ እናትሽ ከዛ ሰዓት ጀምሮ ከማጸነጤ የነርቭም አለባትም የሚሰማል ከዛ በኋላ አዎ ተፈውሳለች ንጹህ ለቻው ክብር ምስጋና ይገባው ለጌታዬ አሜን አክብሩላት ይሄን ላደረገ ለእግዚአብሔር እልልታ ምስጋና ይሁንለት ክብር ለኢየሱስ ይሁን
ይቺ እህታችን ከ15 ቀን በፊት ወደ እግዚአብሔር ሰው ጋር ገስታውስ ገባው ተላለች የገባችበት ጥያቄ ልጇ የግርዛት ችግር ይገጠመውና ሁሉ ጊዜ ከግርዛቱ በኋላ ሽንቱን በሚሸና ሰዓት ያሰቃየዋልና በጣም ነው የሚያመው በጣም ነው የሚያለቅሰው እሷ በዚህ ጉዳይ ገባች ግን ለብዙ ጊዜ የቆየ ኪንታሮት ደግሞ ከሷ ጋር ይኖር ነበርና የእግዚአብሔር ሰው ለልጇም ለሷም ጸልዮ ለቤተሰቦቿም ጉብኝት ሆኖ ባርኮሸኛቸው በማግስቱ ሄጄ ስመረመር ኪንታሮቱም የለም ልጄንም ያስጨንቀ የነበረው ነገር ጠፋ ተላለች ጌታና አክብሩላት የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ማለት ለኔ ከ ከኔና ከሶስተኛው ልጅ ፈውስ ይልቅ አሁን በገባውበት በገስታውስ የእግዚአብሔር ሰው ታገለግ ያለሽ ብሎኛል ከምንም በላይ ይሄ ደስ ብሎኛል ክብር ስጦልኝ ይሄን ያደረገልሽ ጌታ ምን ትይዋለሽ አመሰግናለሁ እና ይሄ ሶስተኛ ልጅ ዳይፐር ታስሮለት በሶስተኛ ቀን እንደዚህ ምናምን ሲፈታ ማለት በቀን በቀን ነው ማስራው ግን ዳይፐሩን ከተቀየረለት በኋላ ሲሸና በጣም ያለቅሳል ርር ብሎ ነው የሚያለቅሰው እና እኔም በቃ የጨነቀኝ እንትን አልኩኝ ገስታውስ ከገባው በኋላ እግዚአብሔር ሰው ሲገረዝ ልክ አልተገረዘም ግርዛቱ ላይ ችግር አለው አለኝ ከዛ እኔ አላወኩኝም ነበር ካሁን በኋላ ግን ተፈውሷል አለኝ አሚን አልኩኝ አሁን ሲሸና ልጄም ሰላም ነው እና ሶስተኛ ደግሞ ለኔ ሆነልኝ ሳጠባ ልጄን እንትን ፈሳሽ አልወስድም ነበር ደም ግፊት አለሽ ተብዬ ፈሳሽ እንዳትጠቀሚ ስለተባልኩኝ ምንም ፈሳሽ አልወስድም ነበር እና ኃይለኛ ድርቀት ይዞኝ በቃ በጣም ተሰቃየሁኝ ሆስፒታል ሲሄድ ኪንታሮትም ሊኖር ይችላል ይሄን ድርቀት ብቻ አይደለም በጣም ስላመመኝ ማስታገሻውም ሊመለሰው ስላልቻለ በጣም አመመኝና የእግዚአብሔር ሰው ግን ከዚህ ሙሉ ለሙሉ ተፈውሶሻል አለኝ አሁን ሰላም ይተመልሷል እግዚአብሔርን አመስግኑልኝ ጌታና አክብሩላት ስሜ እታገኝ ይባላለሁ እግዚአብሔር ያደረገልኝ ነገር ለሰባት ወር ያህል ደም አይፈሰኝም ነበር ከዛ ለመጀመሪያ ጊዜ ነው ቸርችም የመጣሁት ኦርቶዶክስ ነኝ ከዛ መጀመሪያ ላይ ስመጣ እግዚአብሔር ወይ እነዚህ በዛ ቤት የምትሰራ ከሆነ የዘጋኝን ነገር ፈትልኝ ብዬ መጣሁኝ ከዛ መጥቼ ማታ ላይ ጉባኤው ሊበተን ሁሉ ሊያበቃ ሲል በዘይቱ ላይ ተጸለየበት ከዛ በተጸለየበት ዘይት ወስጄ ከውሃ ጋር ጨምሬ ጠጣሁት ወዲያው በዛ ለሊት ደም ፈሰሰኝ ይሄን ላደረገ ለእግዚአብሔር እልልታ ጭብጨባ ይሁንለት ምስጋና ይሁንለት ይሄን ላደረገ ለእግዚአብሔር ምን ታያለሽ ምን መጥዩ ነገር አለ ክብር ምስጋና ለእግዚአብሔር ይሁን እግዚአብሔርን በጣም አመሰግናለሁ ሄለን ታደሰ ይባላል እኔ እዚህ ጉባኤ የመጣሁት ያው እንደሱ እንደተናገረው እህቴን ብዬ ነው እና አጋጣሚ እዚህ እሷ ስትወድቅ እስቲ ብዬ ከተነቀመጥኩበት ተነስቼ እዚህ ጋር ስመጣ አንቺ እቺ ማናት ብሎ ሲያናግራት እህቴ ናት አለችው ማን ሄለን አላት ራሱ የእግዚአብሔር ሰው ማለት ነው እንዴ በጣም ደንግጬ አይታችሁኝ ከሆነ ማመን አቅቶኝ ራሱ እንዴ ብዬ እንደዚህ ዞሬ ነው ደንግጬ ፊቴን ያዞርኩት መጨረሻ ላይ አንቺ ማውን በቅርብ ጊዜ ውስጥ እንጸልይልሻለን በቅርብ ጊዜ ውስጥ የተጠቀለለ ነገር ይደርስሻል አለኝ አይቼ ማላቀውን ነገር በጣም ትልቅ ነገር ነው ለኔ በጣም ከበድ ያለ ነገር ነው ሳምንት አልቆየውም ሲደርሰኝ ያ ነገር ለኔ ሰርፕራይዝ የሆነ ለምን እንደሆነ ታውቃላችሁ ከዛ ሰው የማልጠብቀውን ነገር ስላገኘው ነው ከትዳሬ ላይ ስለሆነ ደስ ብሎኛል አሁን ደግሞ ተወልጃለሽ ተብያለሁ ከናንተ ይሁንልሽ በር እስቲ ይሁንልሽ በሏት ድገሙና በሏት ድገሙና በሏት ሆነልሽ በኢየሱስ የልቤን በላው እስቲ ልናገር ጌታ ረገምናለይ በሱም ይነገር አሻርግልኝ አለይ ሰሙኝ ይነገር ማቃንኮ ፍራውልን ጀዳማ ካን ፊናኖ ፍሪራይ
baaye na dukubatu re chongarra ko baaye humnaul amane wantan je amne baaye hamman of nu wallalu techu na no je shanin rature asfetanan shan ratsalyani bishan ratsalyani tin abjukotin apostoli diria nech saati adi jesus wonderful emil nech saasatay kaza guyasuni kase nam faye baka guyatu kuna dukubembe ku waqayyo na galate fatan je ይሄ ላደረገለ እግዚአብሔር ክብር ይሁን እያለቻለችው የመጣውት ከፉሪ አከባቢ ነው ለረጅም አመታት ያህል የጨጓራ ህመምተኛ ነበርኩኝ ይሄን የጨጓራ ህመም ለመገለጽ ከሚከብድ በላይ ከምችለው በላይ በጣም በብዙ ሁኔታ ታመም ነበር እዚህ የተጸለይበትን ውሃ ወሰርኩኝ እኔም ደግሞ በህልሜ አፖስትል ሂዲዲያ መጥቶ ነጭ JW የሚል ቸርች ሰዓት ሰጠኝ ከዛ ሰዓት ጀምሮ ለረጅም አመት እታመም የነበረው ነው የጨጓራ ህመምተኛ የነበርኩት ነፃ ወጥቻለሁ ይሄን ላደረገለ እግዚአብሔር እልልታ ክብር ምስጋና ስጡልኝ ትላለች ይሄን ላደረገለ እግዚአብሔር ክብር እልልታ ምስጋና ይሁን።